ኢትዮጵያ የመጀመሪያዋን ሳተላይት ዛሬ ንጋት ላይ ቻይና ከሚገኘው የሳተላይት ማስወንጨፊያ ጣቢያ ወደ ህዋ ስታመጥቅ የድሉ ባለቤት የሆነው ኢትዮጵያውያን ሁሉ በአዲስ አበባ በተለያዩ መርሃ ግብሮች እያከበሩ ይገኛሉ። ከነዚህ ውስጥም የኢኖቬሽንና ቴክኖሎጂ ሚኒስቴር እለቱንና ታሪካዊ ክስተቱን የሚዘክር የጥበብ ክትረት ወይንም አርት ኢንስታሌሽን በመስቀል አደባባይ ለህዝብ ይፋ አድርጓል። አርት ኢንስታሌሽን የተሰራው የኢትዮጵያ የመጀመሪያዋ ወደ ውሃ የመጠቀች ሳተላይት ከእሷ ጋር የተገናኘ ነገር ነው። መነሻ ሀሳቡም እሱ ነው። ብዙ የተንሸራሸሩትም ነገሮች ይሄን ሀሳብ ከፍ ከፍ የሚያደርጉ ግላዊም ከእንደገና ደግሞ ኮሌክቲቭ የሆነ አስተሳሰብ ነው። የዛ አስተሳሰብ የስራ ውጤት ነው። ይሄ ሳይንስና አርት አንድ ላይ ስነ ጥበብና ሳይንስ ብለው ቴክኖሎጂ አንድ ላይ ሆነው ሴሌብሬት ያደረጉት ነው። በጣም አሪፍ ነገር ነው። በመስቀል አደባባይ ለህዝብ እይታ ክፍት የሆነው የጥበብ ስራ ከፍተኛ የመንግስት ባለስልጣናትና አመራሮች ሲያስጀምሩት የሳተላይቷ ወደ ህዋ የመምጠቋንና ለሀገር ያለውን ፋይዳ የኢኖቬሽንና ቴክኖሎጂ ሚኒስትር ዴታው ዶክተር አህመዲን መሐመድ አጋርተውናል። የተጠናከረ ስራ ተሰርቶ ወደ ተለያዩ ተቋማት ተቀይሮ ፖሊሲ ኖሮት አሁን ደግሞ ለዛሬው ቀን ደርሰናል። በጣም ደስ የሚል ስራ ነው። ብዙ ስራዎች ተሰርተዋል። ቴክኖሎጂ በጣም መሰረታዊ ነው። ስፔስ ሳይንስ እና ቴክኖሎጂ መረጃዎችን ከግምት ይልቅ ትክክለኛ መረጃ የምናገኝበት፣ ይሄም ደግሞ እኛ ኢትዮጵያውያን አብዛኛው አርሶ አደር ማህበረሰብ ነው ያለን። አርሶ አደር ማህበረሰብ ደግሞ የአየር ብክረት ችግር፣ የዝናብ፣ የጎርፍ፣ የሌሎች አደጋዎች የተጋለጠ ነውና ከነዚህ አደጋዎች ለመከላከል መረጃ ላይ መሰረት ማድረግ በጣም አስፈላጊ ነው። እዛ በተጨማሪ መረጃ አሁን ያለንን የግመታ ስራ የምንሰራው መረጃ በመግዛት ነው። ስለዚህ መረጃ ከመግዛት ትተን የራሳችንን መረጃዎች የመሰብሰብ ሂደትና የራሳችንን ህልውና የማስጠበቅም አንድ ጉዳይ ነው የማስበው። እለቱ ኢትዮጵያን ሳተላይት ካላቸው 10 የአፍሪካ ሀገራት አንዷ እንድትሆን ያደረገና ሀገሪቱ በያዘችው የእድገት ጉዞ ላይ ቁልፍ ሚና ያለው እንደሆነ እሙን ነው። በዚህ መርሃ ግብር የቀረበው የጥበብ ክትረትም የሳተላይቷን አስፈላጊነት ልዩ ልዩ የሥነ ጥበብ ዘውጎችን በማጣመር ፋይዳውን የሚያሳይ እንደሆነም ተመላክቷል። ቦል አለ፣ በብረት ምጣድ የተሰራ የብረት ኳስ አለ እና ያ ኳስ በምሽት ደግሞ ብናየው ወደ ላይ ሲዞር እናየዋለን፣ ሲሄድ እናየዋለን እና ላይክ ምናልባት ያ ነገር እዚህ ጋር ማኒፌስት አድርጎ ሊሆን ይችላል። አሁን ሁሉም ሰዓሊዎች ግን ላይክ አሁን ይህም በዚህ በኩል ብናየው ጥንታዊ የቆየ የኢትዮጵያዊ የአስተሳሰብ የአሳሳል መንገዶች አሉ፣ ቀለማት አሉ፣ የራሱ የሆነ ባህሪ አለ። ሳተላይቱን ሁኔታ ከፍ የማለቱን ሁኔታ የመብረሩን ሁኔታ በዚህ በኩል እሱ አረገ። ከዛ ደግሞ በዘመናዊ ሁኔታ ሁለት ሰዓሊዎች አንድ ላይ ነው የሰሩት። 3 ሜትር በ3 ሜትር ዳይሜንሽን ሁለት ሰዓሊዎች የሰሩት ደግሞ ላይክ በዘመናዊ አስተሳሰብ በዘመናዊ የስዕል አሳሳል መንገድ በራሳቸው መንገድ ይሄን ነገር ሀሳባቸውን ሼር አድርገውናል። ኢቲአርኤስኤስ 1 የሚል ስያሜ ያገኘችውና ዛሬ ወደ ህዋ የመጠቀችው ሳተላይትን ምክንያት በማድረግ በተዘጋጀው የጥበብ ክትረት ላይ ሰዓሊዎች አሻራቸውን በማኖራቸው ደስታቸውን ገልጸዋል። ለታዳሚውም የኩነቱ ተካፋይ የሚሆንበትን የፊርማ ማኖሪያ ቦታም አዘጋጅተዋል። የመንግስት ሰዎችም እንደዚሁ አካላቱ ይሄንን ሀሳብ ስነ ጥበብ ያወጣልናል ብለው ሲያስቡት በጣም ደስ የሚያሰኝ ነገር ነው። በዚህ አጋጣሚ ማመስገን እፈልጋለሁ። ይሄን አክቲቪቲ የፈጠሩትን አካላት ግለሰቦችም ማመስገን እፈልጋለሁ። ከነገዳ ደግሞ የሚቀጥለውን የዚህ የሳምንት መጨረሻ ቅዳሜም እሁድም እዚሁ ቦታ ላይ ክፍት ነው። ሰዓሊዎቹ ይኖራሉ። ኢንስታሌሽን አርቶ አለ። በቀንም በማታም መጥቶ ቤተሰቡ ጩጮዎች፣ ህጻናት ምናምን ይዞ ኢንጆይ ቢያደርግ በጣም ደስተኛ ነው። በቀጣይ እንደ ሀገር በቴክኖሎጂው መስክ የከፍተኛ ትምህርት ተቋማትን አማክለው ሰፊ ስራዎች ሊሰሩ መታቀዱን ሚኒስትር ዴታው ነግረውናል። ከቴክኖሎጂና ከሳይንስ ጋር አብሮ መሄድ የሚያስችል መሆን አለበት። ሁለተኛ ያሉንን ፖሊሲዎች በብዛት እዚህ ያለው የትግበራ ችግር ነው። ያሉንን ፖሊሲዎች፣ ሬጉሌሽኖች፣ ስትራቴጂዎች፣ ሮድማፖች ወደ መሬት የማውረድ ስራ በቀጣይ መስራት አለብን። ሶስተኛ አገር በቀል ከሆኑ የተለያዩ መፍትሄዎች ጋር የማስተሳሰርና ቀጣዩን ትውልድ ደግሞ ወጣቱ በእንደዚህ በአዳዲስ ቴክኖሎጂዎች በተለይ ከሮቦቲክስ ጋር ከአድቫንስድ ላይፍ ሳይንስ ጋር ከዲጂታል ፋይናንስ ሲስተም ከሳይበር ሴኩሪቲ ከቢግ ዴታ አናሊቲክስ ክላውድ ኮምፒውቲንግ እነዚህ ጋር እየተሳሰረ እንዲማርና እንዲያድግ እያደረግን የወደፊቱን ጄኔሬሽን መቅረጽ በጣም አስፈላጊ ነው። ስለዚህ ለሁሉም ከፍተኛ ትምህርት ተቋማት ይህን ነው መክረው።